سلام تینه استرلینگ اندام ناتو زاری بازی ویدیو دمو اسایمنت مدلن مایت اینجا مرالن ماله تنو یا اوس کزاری ترانسپورتیشن مدلن سنای نبره کزی کزاب مکاتل دمو آهن اسایمنت مدلن مایت اینجا مرالن ماله تنو اسایمنت مدل ماله من مندنو لمسالی یه تلاعیوس راوش لی نوری چلالو کان دبلاه کودت دبلاه ویم کسوس بلاهیونوس راوش لی نوری چلالو نزان سراغش میسرو سوغش دمو که زاویه که سوز داره تام سوغش لی نورو نیچلالم نه نزان سراغش یان سرا مینیمم بخونه کوست نه بتنیشیه هور و این بتنیشیه ساعت یان نسرا منو لی سراغی میچلو بلو سراغون لی سرال نیم میچل بتنیشیه کوست نه بتنیشیه هور سراغون لی سرال نیم میچلن سو اسایمنت من نارگ بات مدل نو اسایمنت مدل مالد. لمسالی خلاصه وچ بینورو آبب النالماز بینورو زیگاندم نیو آبب النالماز بینورو یهونه سر تاسکوانن آبب لمسرات 10 ساعت بیفجی بات آلماز دمو لمسرات 6 ساعت بیفجی بات مور افکتیف بونه هاور یه سر راچو آلماز نیچ کعبه بیلک. سلزی یان نسرا آلوکیت من نارگ بات لطک کل نیوس آلوکیت من نارگ بات هاور اچنن بمکوتاب ساعت اچنن بمکوتاب نه کوست اچنن بمکوتاب نمان نویاسر آلوکیت لیتر رگی میچلو ویم دمو یان نسرا مینیمم بونه هاور نا کوست لنسرای میچلو سراوچن نمان آلوکیت بن نارگنو من ناساین بن نارگنو زاسرالای یه میلون نگرنو اسایمنت مدل یه میمال سرلن مالاتنو اسایمنت خودت تاین ات اسایمنت مدل آله آن دنیاو بالانس ریونه اسایمنت مدل نو خودت تاین ادمو آن بالانس ریونه اسایمنت مدل نو بالانس ریونه اسایمنت مدل من مالاتنو کلامونا رو کلیونو مالاتنو نمبر اف رونا نمبر اف کلامو کلیونو بالانس ریونه اسایمنت مدلی بالات گن خودت تو اکول کالونو آن بالانسد اسایمنت مدل نلو آدن مارسنو زاری بازی ویدیو من نیو بالانسدی هنون اسایمنت مدل اندیت نو سراون لطف کلی نیاسو اساین مارگ منچلو یه میلون نگر بازی ویدیو لامایت مکرالن زیگان دمت ملکاتوت من دنو سراو چوالو task 1, task 2, task 3, task 4, task 5 አሉ እነዚህ አምስት የተለያዩ ታስኮች አሉ እንደገና ደግሞ አበበ አልማዝ ከበደ ተሾመና ሐሰን የሚባሉ ሰዎች አሉ ስለዚህ more effective የሚሆነው ኮስታችንንና አውራችንን ሚኒማይዝ የምናደርገው task 1ን ማቢሰራው ነው task 2 ማቢሰራው ነው task 3 ማቢሰራው ነው task 4 ማንቢሰራው ነው task 5 ማንቢሰራው ነው የሚለው ነገር ነው ምናየው እዚህ ጋር ውስጥ የምታያቸው ቁጥሮች ደግሞ ሀወሮች ናቸው ሰዓቶች ናቸው ለምሳሌ አልማዝ task 1ን ለመስራት የሚፈጅበት ጊዜ ማለት ነው 9 hour አበበ task 1ን ለመስራት የሚፈጅበት ጊዜ ማለት ነው 7 hour ስለዚህ እነዚህ ውስጥ ያሉት ሀወሮች ናቸው እና እነዚህን ሀወሮች እያንዳንዱ ሰዎች እነዛን ስራዎች ለመስራት የሚፈጅባቸው ጊዜ ነው ማለት ነው ምንድነው ዛሬ የምናየው ሃንጋሪያን ሜትር ነው በሃንጋሪያን ሜትር ተጠቅመን ይሄን ባላንስድ የሆነ አሳይመንት ሞዴል እንዴት ነው የምንሰራው የሚለውን ነገር ነው ዛሬ የምናየው ማለት ነው እዚህ ጋር እንደምናየው መጀመሪያ በሃንጋሪያን ሜትር ስንሰራ ምንድነው የምናደርገው መጀመሪያ ሮ ሚኒመም የሚባል ነገር እናወጣለን ሮ ሚኒመም ማለት ከእያንዳንዱ ሮ ሚኒመም የሆነውን ሃወር እናወጣለን ማለት ነው ሮ ሚኒመም ሃወር ማለት ነው የመጀመሪያው ስቴፓችን በሃንጋሪያ ሜትር ስንሰራ ያ ነው እና እዚህ ጋር ሮ ሚኒመም እንልና ሚኒመም ብለን ከሮ ሚኒመሙ ለምሳሌ የመጀመሪያው ሮ ላይ ሚኒመም ሃወሯ 5 ናት እንደምናየው ማለት ነው ቲንዲሾ ሃወር 5 ናት አምስት እንላለን ሁለተኛው ላይ ደግሞ ስንመጣ ቲኒሿ ሃወር 4 ናት ሶስተኛው ላይ ስንመጣ ቲኒሿ ሃወራውንም 4 ናት አራተኛው ላይ ስንመጣ ቲኒሿ ሃወራውንም ስንት ነው የምትሆነው 7 ነው የምትሆነው 7 ማለት ነው አምስተኛው ላይ ስንመጣ ደግሞ ቲኒሿ ሃወር 5 ነው የምትሆነው ማለት ነው ከዛ በኋላ ሮ ሚኒመም በዚህ መልክ
አወጣን ማለት ነው። ሮ ሚኒመሙን በዚህ መልክ አወጣን። ከዛ በኋላ ምንድነው የምናደርገው? ይሄን ሮ ሚኒመም ካወጣን በኋላ ሮ ሚኒመም አውጥተናል። አሁን ምንድነው የምናደርገው? የሚኒመሙን ሮ ከእያንዳንዱ ላይ መቀነስ ነው። ከሰባት ላይ አምስት መቀነስ፣ ከዘጠኝ ላይ አምስት መቀነስ፣ ከአስራ ሁለት ላይ አምስት መቀነስ፣ ከዘጠኝ ላይ አምስት መቀነስ፣ ከአምስት ላይ አምስት መቀነስ፣ ከእያንዳንዱ ላይ እየቀነስን እንሄዳለን ማለት ነው። በአዲስ ቴብል ማለት ነው። እዚህ ጋር አዲስ ቴብል ላይ ስንመጣ ምንድን ነው አሁን ታስክ ዋን ላይ ሰባት ነበረ። ከሰባት ላይ አምስት ነው የምንቀንሰው፣ ሁለት ይሆናል። ከዘጠኝ ላይ አምስት ነው የምንቀንሰው፣ አራት ይሆናል። ከዘጠኝ ላይ ማነው ከአስራ ሁለት ላይ አምስት ነው የምንቀንሰው፣ ሰባት ይሆናል። ሶሪ ከሰባት ላይ አምስት ነው የምንቀንሰው፣ ሁለት ሆኗል። ከዘጠኝ ላይ አምስት ነው የምንቀንሰው፣ አራት ሆኗል። ከአስራ ሁለት ላይ አምስት ነው የምንቀንሰው፣ ሰባት ሆኗል። ከዘጠኝ ላይ አምስት ነው የምንቀንሰው፣ አራት ይሆናል። ከአምስት ላይ አምስት ነው የምንቀንሰው፣ ዜሮ ይሆናል ማለት ነው። ከዛም መቀጠል ሁለተኛው ሮ ላይ ነው የምንሰራው። ከአራት ላይ አራት ስንቀንስ ዜሮ፣ ከአስራ ሶስት ላይ አራት ስንቀንስ ዘጠኝ፣ ከአስራ አንድ ላይ አራት ስንቀንስ ሰባት፣ ከአስራ አንድ ላይ አራት ስንቀንስ ሰባት፣ ከስምንት ላይ አራት ስንቀንስ አራት። ቀጣዩ ከአስር ላይ እንደገና አራት ነው የምንቀንሰው ስድስት፣ ከአስራ አንድ ላይ አራት ነው የምንቀንሰው ሰባት፣ ከአራት ላይ አራት ነው የምንቀንሰው ዜሮ፣ ከስድስት ላይ አራት ነው የምንቀንሰው ሁለት፣ ከስድስት ላይ አራት ነው የምንቀንሰው ሁለት። ከዛ በኋላ ከዘጠኝ ላይ ሰባት ነው የምንቀንሰው ሁለት፣ ከሰባት ላይ ሰባት ነው የምንቀንሰው ዜሮ፣ ከስምንት ላይ ሰባት ነው የምንቀንሰው አንድ፣ ከአስር ላይ ሰባት ነው የምንቀንሰው ሶስት፣ ከሰባት ላይ ሰባት ነው የምንቀንሰው ዜሮ። ከዛ ከአምስት ላይ ደግሞ አምስት ነው የምንቀንሰው ዜሮ፣ ከአስር ላይ አምስት ነው የምንቀንሰው አምስት፣ ከአስራ ሁለት ላይ አምስት ነው የምንቀንሰው ሰባት፣ ከስምንት ላይ አምስት ነው የምንቀንሰው ሶስት፣ ከአስራ ሁለት ላይ አምስት ነው የምንቀንሰው ሰባት ይሆናል ማለት ነው። ከዛ በዚህ መሰረት መጀመሪያ ሮ ሚኒመም አወጣን። ከእያንዳንዱ ሮ ውስጥ ሚኒመም ቁጥሩን አወጣን። ከዛ ያ ሚኒመም ቁጥር ከእያንዳንዱ ሮ ሜምበር ላይ ቀንሰን ይህንን ሪዛልት አገኘን ማለት ነው። ስለዚህ ሮ ሚኒመም አውጥተን ይህን ከሰራን በኋላ ቀጣዩ ደግሞ ምንድን ነው የምናደርገው? ኩለም ማክሲመም እና ሚኒመም እናወጣለን። ኩለምን ሚኒመም እናወጣለን ማለት ነው። ወይም ኩለም ሚኒመም እናወጣለን። ቅድም ሮ ሚኒመም ነው ያወጣ ነው ከነዚህ ማለት ነው። አሁን ደግሞ ከኩለሙ ሚኒመም እናወጣለን ማለት ነው። ከዚህ መጀመሪያ ከሰራ ነው ማለት ነው። ቀጥሎ ከሰራ ነው ከመጀመሪያው ከኦሪጂናሉ ሳይሆን ቀጥሎ ከሰራ ነው የምናወጣው። ከዚህ ውስጥ ሚኒመማችን ማን ነው? ዜሮ ነው። ከዚህ ውስጥ ሚኒመማችን ማን ነው? ዜሮ ነው። አሁንም ከዚህ ውስጥ ሚኒመማችን ማን ነው? ዜሮ ነው። ከዚህ ውስጥ ሚኒመማችን ሁለት ነው። ከዚህ ውስጥ ሚኒመማችን ማን ነው? ዜሮ ነው። ዜሮን አወጣን ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ቀጥታ መቀነስ እንጀምራለን ማለት ነው። የምንቀንሰው ምንድን ነው? ልክ ቅድም እንዳደረግ ነው ከእያንዳንዱ የኩለሙ ሜምበሮች ላይ ሚኒመሙን እየቀነስን አዲስ ቴብል እናዘጋጃለን ማለት ነው። የሚቀጥለው ቴብል እየቀነስን እንመጣለን ማለት ነው። እንደ ቅድሙ አሁን ምንድን ነው ይሄ ዜሮ ነው። ከሁለት ላይ ዜሮ፣ ከዜሮ ላይ ዜሮ፣ ከስድስት ላይ ዜሮ፣ ከሁለት ላይ ዜሮ፣ ከዜሮ ላይ ዜሮ ስንቀንስ ራሳቸው ናቸው የሚሆኑት ማለት ነው። ስለዚህ ከሁለት ላይ ዜሮ ስንቀንስ ሁለት፣ ከዜሮ ላይ ዜሮ ስንቀንስ ዜሮ፣ ከስድስት ላይ ዜሮ ስንቀንስ ስድስት፣ ከሁለት ላይ ዜሮ ስንቀንስ ሁለት፣ ከዜሮ ላይ ዜሮ ስንቀንስ ዜሮ ይሆናል ማለት ነው። እዚህ ጋርም ተመሳሳይ ነው። አራት፣ ዘጠኝ፣ ሰባት፣ ዜሮ፣ አምስት ነው የሚሆኑት። ምክንያቱም ከእነዚህ ቁጥር ላይ ዜሮ ስንቀንስ ራሳቸው ስለሚሆኑ እዚህ ጋርም ተመሳሳይ ነው። ዜሮ ስለሆነ ሚኒመሙ ሰባት ሰባት ዜሮ አንድ ሰባት ይሆናል ማለት ነው። እዚህ ጋር ግን ሁለት ነች። ስለዚህ ከአራት ላይ ሁለት ስንቀንስ ሁለት፣ ከሰባት ላይ ሁለት ስንቀንስ አምስት፣ ከሁለት ላይ ሁለት ስንቀንስ ዜሮ፣ ከሶስት ላይ ሁለት ስንቀንስ አንድ፣ ከሶስት ላይ ሁለት ስንቀንስ አንድ ይሆናል ማለት ነው። እዚህ ጋር ስንመጣ ዜሮ ነው። ስለዚህ ከዜሮ ላይ ዜሮ ዜሮ፣ ከአራት ላይ ዜሮ አራት፣ ከሁለት ላይ ዜሮ ሁለት፣ ከዜሮ ላይ ዜሮ ዜሮ፣ ከሰባት ላይ ዜሮ ዜሮ ይመጣል ማለት ነው። ከዛ በዚህ መልክ በኩለሙን አሁን ይሄ ከሚኒመም ኩለም አወጣን። ከኩለሙ ውስጥ ሚኒመም የሆነውን ነንበር አወጣን። ከዛ በኋላ ያንን ሚኒመም ነንበር ከእያንዳንዱ የኩለሙ ሜምበር ላይ ቀነስን። ከዛ በኋላ ይህን ሪዛልት አገኘን ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ቀጣይ የምናደርገው ነገር ምንድን ነው?
ከዜሮዎችን እንፈልጋለን ዜሮዎችን እንፈልጋለን ማለት አሁን ሮ ላይ በዚህኛው ሮ ዜሮ እንፈልጋለን አንድ ዜሮ ካገኘን ያችን ዜሮ ስኩዌር እንሰራባታለን ለምሳሌ አሁን እዚህ ጋር ስንሄድ በዚህኛው ሮ ውስጥ አንድ ዜሮ ነው ያለው እሱም እቺ ነች ስለዚህ እቺን ስኩዌር እናደርጋለን ስለዚህ አሁን በሮ ነው ያየነው በሮ ውስጥ ነው ያየነው ስለዚህ ቨርቲካል ለሮ ቨርቲካል ላይ ነው የምናሰምረው ስለዚህ ይሄኛው እንዳለ ይጣፋል ማለት ነው ለሮ በኋላ ላይ ኮለመን ላይ ስንገባ እንዴት ነው መንሰራው የሚለውን እሱና ያለን ሁለተኛ ሮ ደግሞ እንሂድ ሁለተኛው ሮ ስንሄድ አሁንም አንድ ዜሮ ነው ያለው ስለዚህ እቺ ዜሮ ናት ከዛ በኋላ ለሮ ሁሌ ቨርቲካል ላይ ነው ለማጥፋት የምናሰምረው ስለዚህ ይሄንን አሰምር ማለት ነው ሶስተኛ ሮ ላይ እንሄዳለን ሶስተኛ ሮ ላይ 20 ነው ያለው 20 ስላለ ምንም አናረግም ጃምፕ ነው የምናረገው እንዘለዋለን አራተኛ ሮ ጋር እንሂድ አራተኛ ሮ ጋር ስንሄድ 10 ነው ያለው 10 ነው እንደምናየው ስለዚህ 10 እናረግና ራሱ ቨርቲካል ላይ እናሰምራለን አምስተኛው ሮ ጋር ስንሄድ 0 የሚባል የለም እነዚህ ዜሮዎች ጠፍተዋል ስለዚህ እናቆማለን ማለት ነው አሁን ወደ ሮ ደግሞ ወደ ኩለመን ደግሞ እንሄዳለን ወደ ኩለመን ስንሄድ ደግሞ ምንድነው እናደርገው ይሄ ጠፍቷል ይሄኛው ኩለመን ጠፍቷል ስለዚህ አንሰራም ይሄም ጠፍቷል አንሰራም እዚህ ጋር ስንመጣ 10 ነው ያለው 10 አለ 0 ስላለ ያቺን 0 አሁንም ስኩዌር እናረግና ለኩለመን ሲሆን ደግሞ ሆሪዞንታል ላይ ነው እናሰምረው ስለዚህ እንደዚህ አሰመርን ማለት ነው ከዛ ሶስተኛው ኩለመን ጋር ስንሄድ ደግሞ ምንም 0 የለም እቺ 0 ጠፍታለች አራተኛው ኩለመን ጋር ስንሄድ ደግሞ አሁንም ምንም 0 የለም ጠፍቷል ስለዚህ ስራችንን እዚህ ጋር ጨረስን ማለት ነው ስራችንን እዚህ ጋር ከጨረስን በኋላ እንቆጥራቸዋለን ስኩዌራችንን ስንት ስኩዌር አለ 1 2 3 4 አራት ስኩዌር አለ ሁሌ ነምበር ኦፍ ስኩዌር must be equal to the number of row በቃ ከnumber of row ጋር እኩል መሆን አለበት ስንት row አለን 1 row 2 row 3 row 4 row 5 row 5 row ነው ያለን ስንት square ነው ያለን 4 square ነው ያለን 4 ከ5 ጋር እኩል አይደለም ስለዚህ ሶሉሽናችን ላይ ኦፕቲማል የሆነ ሶሉሽናችን ላይ አሁን አልደረስንም ማለት ነው ስለዚህ አሁን ምንድነው የምናደርገው ሌላ አንድ ህግ አለ ያ ህግ ምንድነው አዲስ ቴብል ላይ እነዚህ የጠፉትን እንዳለ የጠፉትን ኮፒ አድርገን እንጽፋለን ከዛ ደግሞ ካልጠፉት እነዚህ ከምናያቸው ቁጥሮች ደግሞ ሚኒመሙን እንመርጥና እንደዚህ በቨርቲካል እና ሆሪዞንታል የተገናኙባቸው ቁጥሮች ጋር ሄደን እነሱ ላይ እንደምረዋለን ሚኒመሙን ካልጠፉት አሁን ለምሳሌ ካልጠፉት ቁጥሮች ይሄ እነዚህ ቁጥሮች አልጠፉም ከነዚህ ውስጥ ትንሹ ማን ነው አንድ ነው በቃ አንድ ይሄ አንድ ያልጠፋ ቁጥር ነው ስለዚህ ሚኒመም ቁጥር ነው ካልጠፉት ውስጥ ማለት ነው ይሄን አንድ እነዚህ ኢንተርሴክሽን ያ ፖይንት ያላቸው ሆሪዞንታል እና ቨርቲካሉ የተገናኘባቸው ላይ ይሄድን እንደምረዋለን ለምሳሌ እቺ እንዳለች ነች የምትጻፈው ስለጠፋች እቺም እንዳለች ነች የምትጻፈው ስለጠፋች እቺ ግን ቨርቲካሉና ሆሪዞንታሉ ስለተገናኙባት እቺ ሚኒመሟን ደምረን ነው የምንጽፍባት 6 ነች 7 ሆና ነው የምትጻፈው ማለት ነው ሌሎቹ ደግሞ እነዚህ ያልጠፉት ላይ ደግሞ እቺ ሚኒመሟን እንቀንሳለን ለምሳሌ እቺ ስትጻፍ 6 ሆና ነው የምትጻፈው አንድ ሚኒመም ስለሆነች አንድ ቀንሰንባት እቺም እንደዛው 2 ለምሳሌ ስንጽፍ 1 ብለን ነው የምንጽፈው ማለት ነው ከዛ በአዲስ ቴብል ይሄንን እንሰራለን ማለት ነው ቀጥታ ቀድም እንደተነጋገርነው የጠፉትን እንዳለ ኮፒ አድርገን ነው እዚህ ጋር እናስቀምጠው ኢንተርሴክትድ ሆሪዞንታሉና ቨርቲካሉ ደግሞ ኢንተርሴክት የተደራረጉበትን ቁጥሮች ሚኒመሙን እላው ላይ ነው የምንደምረው እንደገና ደግሞ ምንድነው የምናደርገው እንደዚህ ደግሞ ያልጠፉት ቁጥሮች ላይ ደግሞ ሚኒመሙን ሄደን ነው የምንቀንስባቸው አሁን እቺ 2 ጠፍታለች ስለጠፋች ራሷ እዚሁ ትደገማለች 0ም ስለጠፋች እዚሁ እንደግማታለን 6 ሆሪዞንታሉና ቨርቲካሉ 6 ክሮስ ተደራርገዋል ክሮስ ስለተደራረጉ
እቺ 6 ሚኒመሟን 1 ነው እንደምርባት ማለት ነው ሚኒመሟን 1 ነው እንደምርባት ስለዚህ ምን ትሆናለች 7 ትሆናለች ለምንድን ነው 7 የሆነችው ኢንተርሴክት ተደራርጓል ቨርቲካሉና ሆሪዞንታሉ ሚኒመማችን ደግሞ 1 ናት እነዛ ኢንተርሴክት የተደራረጉት ላይ 1 እንደምራለን ሚኒመሙን እንደምራለን ማለት ነው ከዛ እቺ 2 ጠፍታለች እንዳለነች እቺ 0 ጠፍታለች እንዳለች ነች እዚህ ጋር ደግሞ ስንመጣ 4 አለች እቺ 4 እንደምናያት ጠፍታለች ስለዚህ ራሷን እንደግማለን 9ንም እንደግማለን 7 ኢንተርሴክት ተደራርጋለች ስለዚህ 8 ትሆናለች እቺ 0 ጠፍታለች እንዳለ 0 እናረጋለን እቺ 5 ጠፍታለች እንዳለ 5 እናመጣለን እቺ 7 ደግሞ አልጠፋችም ስለዚህ 1 ይቀነስባታል 6 7ም 1 ይቀነስባታል 6 እቺ 0 ጠፍታለች እንዳለ እናመጣታለን እቺ 1 አልጠፋችም 1 ስንቀነስባት 0 ትሆናለች እቺ 7 አልጠፋችም 1 ነው መንቀነስባት 6 እቺም አልጠፋችም 1 ስንቀነስባት 1 ትሆናለች 5 1 ስንቀነስባት 4 ትሆናለች 0 ስለጠፋች ራሷን እናስቀምጣታለን 1 1 ስንቀነስባት 0 ትሆናለች 1 1 ስንቀነስባት 0 ትሆናለች እቺም ራሷን 0 እናስቀምጣለን 4 እናስቀምጣለን 2 ኢንተርሴክት ተደራርጓል ቨርቲካሉና ሆሪዞንታሉ ስለዚህ 1 ይደመርባታል 3 ትሆናለች ከዛ እቺ 0 እቺ 0 ትሆናለች ማለት ነው ከዛ በዚህ መሰረት አዲስ ቴብል አዘጋጅተን ጨረስን ማለት ነው ከዛ በኋላ ምንድነው እናረጋው አሁን ቀጥታ ሩዋችን ላይ ነው እናየው የመጀመሪያው ሩዋችን ላይ 1 0 አለች ስለዚህ እቺ 1 0 ነች ስኩዌር እናረጋለን እቺ 1 0 ስኩዌር ካረግን በኋላ ምንድነው እናደርገው ሁሌ ለ ሮ ቨርቲካል ላይ ነው እናሰምሮ ብለናል ይሄ እንዳለ ይጠፋል ሁለተኛው ሮ ጋር ስንሄድ ደግሞ አሁንም 1 0 ነው ያለችን እቺን 1 0 አረግንና ቨርቲካል ላይ እንሰርተን አጠፋን ሶስተኛው ሮ ላይ ስንመጣ ደግሞ 2 0 ነው ያለው ስለዚህ ጃምፕ እናረጋዋለን እንዘለዋለን አራተኛው ላይ ደግሞ ስንሄድ 3 0 ነው ያለው እንዘላለን አምስተኛ ጋር ስንሄድ ግን 1 0 ነው ያለችው እቺ 0 ስለጠፋች እቺም 0 ስለጠፋች ስለዚህ እቺን 0 ስኩዌር አድርገን ቨርቲካል ላይን እንሰራለን ማለት ነው ከዛ በኋላ ሮውን ጨረስን አሁን ወደ ኮለምን ነው የምንሄደው እዚህኛው የመጀመሪያው ኮለምን ላይ ምን ጠፍቷል ምንም የምናየው ነገር የለም ሁለተኛው ኮለምን ላይ ግን 1 0 ነው ያለን ይሄው እቺ 0 ናት ስለዚህ ለሷ ደግሞ ሁሌ ለኮለምን ሆሪዞንታል ነው የምናሰምረው ብለናል ይሄው ሆሪዞንታል አሰመርን ማለት ነው ሶስተኛው ኮለምን ላይ ስንመጣ ደግሞ ምን እናገኛለን እቺን እናገኛለን እቺን ካገኘን በኋላ 1 0 ብቻ ስላለች ማለት ነው እቺ 0 ጠፍታለች ስለዚህ ሆሪዞንታል ላይን እናሰምራለን ማለት ነው ልክ እንደ ቀደሙ ሶስተኛው ኮለመን ላይ ደግሞ ጠፍቷል አራተኛው ኮለመን ላይ ጠፍቷል ስለዚህ አሁን ጨርሰናል ማለት ነው ኦፕቲማል ሶሉሽን አገኘን የምንለው ነምበር ኦፍ ሮ ኢዝ ኢኳልስ ቱ ነምበር ኦፍ ስኩዌር ሲሆን ነው ብለናል ቀደም ስለዚህ ስኩዌር ነምበር ኦፍ ሮአችን ስንት ነው 1 2 3 4 5 ሮ ነው ያለን 5 እኩል ይሆናል 1 ስኩዌር 2 ስኩዌር 3 ስኩዌር 4 ስኩዌር 5 ስኩዌር 5 ስኩዌር ስለዚህ ነምበር ኦፍ ስኩዌራችንና ነምበር ኦፍ ሮአችን እኩል ነው ማለት ነው ስለዚህ ኦፕቲማል ሶሉሽናችንን አግኝተናል ማለት ነው ኦፕቲማል ሶሉሽናችንን ስላገኘን አሁን ምንድነው የምናረጋው ታስክ 1 ላይ እንመጣለን የመጀመሪያው ስራ ማለት ነው የመጀመሪያው ስራ ታስክ 1 ማብ ይሰራው ነው ሞር ኢፌክቲቭ የሚሆነው ስኩዌሩ ያለበት ሰውዬ ሐሰን ታስክ 1 ሐሰን ቢሰራው ኢፌክቲቭ ይሆናል ማለት ነው ታስክ 2 ማብ ይሰራው ኢፌክቲቭ ይሆናል አበበ ታስክ 2 አበበ ቢሰራው ኢፌክቲቭ ይሆናል ታስክ 3 ደግሞ ማብ ይሰራው ኢፌክቲቭ ይሆናል ከበደ ታስክ 3 ከበደ ቢሰራው ኢፌክቲቭ ይሆናል ማለት ነው ታስክ 4 ላይ ስንመጣ ደግሞ ማ ቢሰራው ኢፌክቲቭ ይሆናል አልማዝ ታስክ 5ን ደግሞ ማ ቢሰራው ኢፌክቲቭ ይሆናል ስንል ተሾመ ይሆናል ማለት ነው አሁን በዚህ መሰረት ስራውን ስናደላድል ይሄ መጀመሪያውን ስራ ታስክ 1ን ለሐሰን ታስክ 2ን ለአበበ ታስክ 3ን ለከበደ ታስክ 4ን ለአልማዝ ታስክ 5ን ደግሞ ለተሾመ ብንሰጥ አንደኛ በሚኒመም ሃወር በሚኒመም ኮስት ስራውን ልንሰራ እንችላለን ማለት ነው
አሁን እዚህ ጋር ሃውራችንን ይሄ ኦፕሬተርስ ወይም ደግሞ ኦፕሬተርስ ናቸው እነዚህ ኦፕሬተርስ ናቸው ኦፕሬተርስ ናቸው እነዚህ አሁን ሃውርስ ደግሞ የመጀመሪያው ሃውርሳችን ላይ ደግሞ ስንመጣ ማለት ነው የመጀመሪያው ሃውርሳችን ጋር ስንመጣ ታስክ 1 ሐሰን ነው ብለናል ታስክ 1 ሐሰን ነው ብለናል ስለዚህ እቺ 5 አወር ሐሰን በ5 አወር ታስክ 1ን ቢሰራ ታስክ 2 ላይ ደግሞ አበበ ነው ብለናል ታስክ 2 አበበ ነው ብለናል አበበ በአራት አወር ቢሰራ አበበ በአራት አወር ቢሰራ ታስክ 3 ደግሞ ከበደ ብለናል ታስክ 3 ከበደ ማለት ይሄ ነው 4 አወር ነው የሚፈጅበት ከበደ 4 አወር ነው የሚፈጅበት እና ከበደ በ4 አወር ቢሰራ ታስክ 4 ደግሞ አልማዝ ብለናል ታስክ 4 አልማዝ አልማዝ በ7 አወር ብትሰራ በ7 አወር ብትሰራ አልማዝ ማለት ነው ታስክ 8 5 ደግሞ ተሾመ ነው ተሾመ በ8 አወር ቢሰራ በ8 አወር ቢሰራ ቶታል አወር ቶታል አወራችን ስንት ይሆናል ይሄን እነዚህ መደመር ነው 5 እና 4 9 9 እና 4 13 13 እና 7 20 20 እና 8 28 በ28 አወር በ28 ቶታል አወር ሁሉንም ስራ ሰርቶ መጨረስ ይቻላል ማለት ነውና ይሄን ስራ ኢፌክቲቭ በሆነ ሁኔታ ኮስት ሚኒማይዝ ባረገ እንደገና ደግሞ አወራችንን ወይም ጊዜያችንን በቆጠበ መልኩ ብንሰራ ልንሰራ የምንችለው አንደኛ ሚኒመም አወራችን በሚኒመም አወር ሊፈጸም የሚችለው ይሄ ስራ በ28 አወር ነው ማለት ነው አንደኛ ሁለተኛ ደግሞ ታስክ 1ን ሐሰን ቢሰራው ታስክ 2ን አበበ ቢሰራው ታስክ 3ን ከበደ ቢሰራው ታስክ 4ን አልማዝ ብትሰራው ታስክ 5ን ደግሞ ተሾመ ቢሰራው ሚኒመም በሚኒመም አወር በሚኒመም ኮስት ይሄን ስራ ልንሰራው እንችላለን ማለት ነው እና በሃንጋሪያን ሜቶድ ባላንስድ የሆነ አሳይመንት ፕሮብለም በዚህ መልክ እንሰራለን ማለት ነው በቀጣይ ቪዲዮ ደግሞ አንባላንስድ አሳይመንት ሞዴልን እንዴት ነው በሃንጋሪያን ሜትር ልንሰራ የምንችለው የሚለውን እናያለን ማለት ነው ያው ከዚህ በፊትም እንደምንለው ቪዲዮአችንን ላይክ ሼር ሰብስክራይብ በማድረግ ላልደረሳቸው በማዳረስ እናንተም ደግሞ ሰብስክራይብ ስታደርጉ የምን ፖስት የምናደርገው ቪዲዮዎች ቶሎ ቶሎ ይደርሳቸዋል እንደ ፖስት ስናደርግም በዛው ቪዲዮን ፖስት ማድረጋችንን ልታገኙት ትችላላችሁ እና ልትማሩበት ትችላላችሁ እኛም ልንጠቀም ስለምንችል በተቻለ መጠን ቪዲዮአችንን ስትመለከቱ በተለይ ሰብስክራይብ በማድረግ ብትመለከቱ ደግሞ ለሌሎች ተማሪዎች ሼር በማድረግ ሌሎች ተማሪዎችም እንዲማሩበት እኛም እንድንጠቀም እንድታረጉን ይያል የዛሬው ቪዲዮ እዚህ ጋር እንጨርሳለን